سبسكرايب لبوتيو لبوتيو جزاك الله خير. የተከበራችሁ የኸይር ፈላጊ ተከታታዮች አሁን ከወሎ ተመልሰናል ቀጥታ ከኤርፖርት ወደዚህ ቦሌ መዳኔ ለማካቢ ነው የምንገኘው ወይዘሮ ባንጃምላክ ከዚህ በፊት በእህታችን ቴምራ ማካኝነት ታሪካቸው ተነግሮ የቤት ኪራይን ለአንድ አመት ሸፍናለው ያለ ሰው ተገኝቷል ሌሎች ደግሞ ይሄ ዘላቂ መፍትሄ አይሆንም የአንድ አመት ጉዳይ ማለት አንድ አመት ነገ ነው የሚደርሰው ሰው የቤት ኪራይ የአንድ አመት ተከፍሎላቸው ብቻ ዘላቂ መፍትሄ ተገኘ መባል አይቻልምና ሌሎች ደግሞ በዚህ መልኩ ሌላ ስራ መስራት እንፈልጋለን የምትሉ በቀጥታ ከራሳቸው ጋር የምትገናኙበትን መንገድ እናመቻቻለን እህታችን እንግዲህ እኔ እዚህ ፊት ለፊት ባትኖር ደስ ይለኛል እቺ ታዳጊ የመንገድ መብራት እየተጠቀመች የምታጠና ጎበዝ ልጅ ናት ከሷ ብዙ እንጠብቃለንና እሷንም ማገዝ የሚሻ ቴምር ገና ከወሎ መምጣታችን እሺ ስለወይዘሮ ባንጃምላክ ነገር ምንድነው የተለየ ነገር አሰላሙ አለይኩም ቤተሰብ እንዴት ናችሁ ገና ከወሎ መምጣታችን ነው ካርጎባ ገና እየደረስን ነውና ዙሁ ቦሌ አካባቢ አትላስ ጋ ነው የምንገኘው እንደምታስታውሱት በተለይ እንግዲህ የኔ ጓደኞች ሆናችሁ ከአንድ አምስት ቀን ወይም አራት ቀን በፊት ወይዘሮ ባንቻምላክን በሶሻል ሚዲያ ያፋልጉኝ ማስታወቂያ ሰርቻለሁኝ በአንድ የተባረከ ወንድማችን ብርቱ ጥረት ሰሞኑን ትላንትና ወዳ ተገኝታ ነበር ነገር ግን ትላንትና ቀጠሮ ይዘን እንድንመጣ ካልን በኋላ መንገድ ጀምረን ተመልሰናል ምክንያቱም ደሞ እዚህ ቦታ ላይ አልነበረችም እንግዲህ እሷን ያው እኔ ፎቶውን ሳይ በጣም ነው ያዘንኩት እንዳውም ሁለት ስሜት ነው የተሰማኝ ድኑ መጀመሪያ ስመለከተው በጣም አዘንኩኝ ሁለተኛ በደንብ እየተመለከትኩት ስመጣ ደግሞ ትልቅ ተስፋ አቅም አጫረብኝ ልቤ ላይ እንደዚህም ሆነው ልጆቻቸውን የሚያሳድጉ እንደዚህም ሆነው ቤተሰባቸውን የሚመሩ እህቶች እናቶች አሉንና እጅግ በጣም ነው ደስ ያለኝ እንደማስበው በቅርብ ሰዓት ወደ ጎዳና የወጡ መሆናቸው ያስታውቃል ልጅቱ ቀይ የአበባ ምንጣፍ ስጋጃ አንጥፋ በመብራት ፖል ስር የትኛው እንደሆነ ባላቅም መብራት ፖል ስር እያነበበች እያጠናች ደብተር መያዣዋ በጎኗ ሆኖ ነው ያየሁትና አንድ ተስፋ አንድ ሀዘን ነው የሰማኝና እኛ ምን ማድረግ እንችላለን ብዬ ስል ደግሞ አንድ ኸይር ፈላጊ ወንድማችን የአንድ አመት ቤቱን ቤቴን ሰጣታለሁ አለ ለአንድ አመት ቤቴን ሰጣታለሁ ከነ ልጆቿ ትኖርበት አለ ስለዚህ እነዚህ ሰዎች ለአንድ አመት ማረፊያ ካገኙ ደግሞ እናንተ ደግሞ በቀጣይ በምን አድርገን ስራ እናስጀምራቸው በምን መልኩ ህይወታቸውን ይክፉ የሚለውን ደግሞ እናንተ መላት ትመቱበታላችሁ በማለት እንግዲህ ወደ እናንተ አምጥተናል አንድም አግኝተናቸዋል ደስ ብሎኛል ሁለትም ደግሞ ይሄ ወንድማችን የሱን አርአያ ተከትላችሁ በዘላቂነት እነዚህ ሰዎች ልጆቹም ሳይረበሹ የሚማሩበትን ከጎዳናም ወደ ቤት የሚገቡበትን ሁኔታ እንድትፈጥሩ ነው እንደው እንግዲህ በቅርብ ይወጣችሁ ነው የሚመስለኝ ወደ ጎዳናና ምን ያህል ጊዜ ሆናችኋል እንደው ምንስ ገፋችሁ ይሄን ያህል ወደ ጎዳና ለመውጣት ምን ያው በችግር የተነሳ ነው በበሽታ የተነሳ ነው እኔ ቢያመኛል ከወዲም ለችግር ስላለ እሱን አሁን ቢተባበሩኝም ዋናው ጤና ነው እኔ አሁን የጎዳኝ እንደገና ልጆችም አሉ ትልልቆችም ልጆች ስላሉ ትንሽ ደም ስንት ልጆች ናቸው ሶስት ወንዶች ናቸው ሁለት ሴቶች ናቸው አምስት ናቸው አንድ ላይ ሁሉም ራሳቸውን ያልቻሉ ህፃናት ናቸው የነሱ ታላላቆች ናቸው አንድ አው ይው ምንም አልቻሉም ገና 12 ነው የሚማረው 11 ስንት ከፍሎ ነበር የቤት ኪራይ የቤት ኪራይ ያው 3000 ነበር የሚከፈለው 3000 2000 ገባ እዛም አልቻልኩም ምን ቀንሶላችሁ ማለት ነው አዎ በኮረና ማከራዮች አሉ ያንን ተቀንሶ መክፈል ባለመቻሉት ምን ነበር የገቢ ምንጭዎት መጀመሪያ በፊት የቡና ምን ጥሬ ቡና ሸጥ ነበር አልቻልኩም አሁን ችግር ነው በሽተኛ ነኝ እኔ አልችልም
አዎ እንግዲህ እንደሰማችሁ ተታችን በጣም በቅርብ ጊዜ ነው ወደ ጎዳና የወጣችሁ 3000 ብር የቤት ክራይ ትከፍል ነበር የኮሮና አካባቢ ግን ይሄንን 3000 ብር መክፈል አልቻለችም በዚህ ምክንያት ቤት አከራዮቿም ለመቀነስ ሞክረዋል 2000 ብር አድርገውላት ነበር ነገር ግን ይሄን ባለመቻሉ ምክንያት አራት ልጆቿን ይዛ እንግዲህ ወደ ጎዳና ወጣለች ማለት ነው ይሄን ችግር መቅረፍ መቻል ትልቅ ነገር ነው ይሄን ችግር የቀረፋችሁ ወንድሞች ምስጋና ይገባችኋል እህታችንን ወደ ሶሻል ሚዲያ ምስሉን ካወጣንበት ጊዜ ጀምራችሁ ደግሞ በምን መልኩ እንድረስላት ያላችሁ ወንድሞችና እህቶች አላችሁ ስለዚህ በሚቀጥሉት ሁለት ቀናት ውስጥ በራሷ ስም አካውንት ከፍተን የምናሳውቃችሁ ይሆናል እርዳታ እጆቻችሁን እንደምትዘረጉ ተስፋ እናደርጋለን አድራሻ አለ ስልክ አለ የራስሽ ወይም ደግሞ የ ጎረቤት ወይም እዚህ አካባቢ ስልክ የሚጠቀሙ ልጆች ያሉ መተን ግን እናገኘታለን ለዛ ከሆነ ልናደርግ የምንችል ስልክ ቁጥር ሰጪኝ እስቲ ልደውል እኔ መርሃባ ስለዚህ የሚሆነው ምን መሰለህ ዲኑ አንዱ አማራጭ ስልክ አውጥተን እንሰጣቸዋለን ስልክ አውጥተን እንሰጣለን እኛ እናገኛችኋለን በራሱ ስልክ ስለዚህ በስ አዎ ስልክ ይዘሽ መምጣት ትችያለሽ ነገ ብቻ ነገ በ አካውንቱን ግን ይፋ ማድረግ እንችላለን በቃ አካውንቱን ከፍተን እናሳውቃለን አካውንት አለ በጣም ጥሩ ምንስ ካንዴ ደግላችሁ ተመጥበት የኔ ፍቅር 09 ደክሞኛል እንግዲህ ለዘርፈት የተወደዳችሁ የኸይር ፈላጊ ተከታታዮች እንግዲህ የሚደረገው የተለመደው አሰራር ምንድነው እንዴ አይነት ነገር በመንሰራ ጊዜ የኛን ስልክ አይደለም የምንሰጠው የኛንም አካውንት አይደለም የምንሰጠው የራሳቸውን አካውንት በራሳቸው ስም የተከፈተ አካውንት እናረጋለን ቀደም ሲል በመግቢያ ላይ እንደገለጽኩላችሁ የአንድ አመት የቤት ክራይ ተሸፍኖላቸዋል አሁን ከጎዳና ላይ እነሳሉ እቺ እህቴ ቤት ውስጥ ቁጭ ብላ ማጥናት የምትችልበት መንገድ ተመቻችቷል አንድ አመት ግን ነገ ነው እንግዲህ በተለይ የቤት ክራይ ላይ ያለን ሰዎች እናቀዋለን አይደል አንድ ወር አንድ ቀን የሆነበት ሁኔታ ነው ስለዚህ አንድ አመት መጥቶ ድጋሚ የሚወጡ ከሆነ ዘላቂ መፍትሄ አይባልም ስለዚህ በራሳቸው ስም በተከፈተ አካውንት ማንኛውንም አይነት እገዛ ልታደርጉላቸው ትችላላችሁ አንድን ቤተሰብ ነው የምናነሳው ከጎዳና ላይ አንድ ሰው አይደለም እኒህናት ወደዚህ ጎዳና ላይ ያልመጡ እዚህ አብሯቸው የሌሉ 3 ልጆች አሏቸው እዚህ 2 ልጆች አጠቃላይ 5 ልጆች እናትየውን ስንጠብቅ ደግሞ 6 ሰው የስድስት ሰውን ህይወት መታደግ ምን ያህል መታደል ነው የአንድን ሰው ነፍስ ያተረፈ የዓለምን ህዝብ ነፍስ እንዳተረፈ ይቆጠራል እንደሚለው ቁርአኑ የስድስት ሰዎችን ነፍስ በማትረፍ 6 ጊዜ የዓለምን ህዝብ የማትረፍ ጸጋን ተቀላቀሉ ነው የምንለው ስልክ እየተደወለ ነው አካውንታቸው እንደታወቀ በራሳቸው አንደበት አካውንታቸውን እንዲናገሩ እናደርጋለን አዱኛ ኸይር እንግዲህ ዛሬ ወሏችን የነበረው ወሎ አካባቢ ተፈናቀሉ ወገኖችን ነበር ደርሰን የመጣነው ከወሎ ስንመጣ ግን በማህበራዊ ሚዲያ ከዚህ ቀደም እዚህ ሜዳ ላይ ወርቃ መንገር ላይ ወርቃ መታጠና ከናቷ ጋር ልጅ አይተን ነበርና በዛ ልቡ የተነከው አንድ ወንድማችን ለአንድ አመት ቤቴን በነጻ ትኖርበት ብሏል እኔ ከዚህ በላይ የሚያሳስበኝ እነዚህ ልጆች ቤት ውስጥ መግባታቸው ምግብ አይሆናቸውምና በጣም ችግርም የሆነው ቤት ውስጥ ከገቡ በኋላ ነው መንገር ላይ ሲሆን ሰው ሲያልፍም ሲያገርምም ብር እየሰጣቸው ያልፋል በዛ የተራረፈ ነገርም ካለ ከሆቴልም በተለያየ መልኩ እየበሉ ያድራሉ የቤት ውስጥ መግባቱ ብቻውን መፍትሄ ስለማይሆን ራሳቸውን ችለው የሚቋቋሙበት የራሳቸውን ህይወት የሚመሩበት ሁላችንም ተረባርበን እነዚህ ህጻናት ምናልባትም ነገ ትልቅ ደረጃ ደርሰው እንዳየናቸው የተለያዩ አርቲስቶችን አቃለው ነው ከጉዳና ላይ ተነስተው ዛሬ ስመጥር ይሆኑ በስም እናቃቸው አርቲስቶች አሉና ልክ እንደዛ ሁሉ እነዚህም ልጆች ነገ ትላልቅ ቦታ ደረጃ ይደርሳሉ 12 ያክፍል የሚማሩ ልጆች አሏት በጣም ይገርመው ነገር ተጠፋፍተው ተለያይተው በማህበራዊ ፌስቡክ ላይ ነው ያያት እናቱንና ይሄ በጣም ልብ ይነካል እኔ ይሄን ቪዲዮ ያየ የተመለከተ ሰው የእናታችንን ስልክ ጠይቆ እንዲሁም ደግሞ በስማቸው የተከፈተ አካውንት ይለቀቃል ኢንሻአላህ ቤቱም እንግዲህ በዚህ 2-3 ቀን ውስጥ ይገውበታል ስለዚህ በዛ መልኩ እንድታግዟቸው ጥሪና ቀርባን ኢንሻአላህ ስልክ እየተሞከረ ነው እጃቸው ላይ ስልክ ስለሌለ ሰኞና ማክሰኞ የእጅ ስልክ እንገዛላቸዋለን እኛ እስከዛው ድረስ ግን የልጃቸው ስልክ ከሰራ ወይም የጎረብታቸው ስልክ ከሰራ የእሳቸውን ስልክ ጠይቀን እናገናኛችሁናል አታሳፍሩንም ዞትር እንደምንለው
የምናገናኛችሁ ሰዎች ተገቢና ሙስተሐቅ የሆኑ ሰዎች ናቸው ኢንሻአላህ። በዚህ መሰረት እንግዲህ የነታችን ህይወት ተለውጦ ነገ ደግሞ በደስታ በሰላም በፍቅር ቤታቸው ይደን የምንዘይራቸው የምንጠይቃቸው ይሆናል ነው። በሳቸውን ጀምራለን ሌሎችንም ወንድሞቻችን የመጠየቁን ሂደት እና በወር እንኳን አንድ ሰው ከጎዳና ለማንሳት በጣም ትልቅ خیر ነው ብዬ እዚሁ ላይ በዚያ አካባቢ ያሉ የጎዳና ልጆችን ማመስገን ያስፈልጋል። እንዲህ አይነት ቦታ ከቤት አዲስ ልጆች በሚመጡ ጊዜ ልባቸው በጣም አዛኝ ነው። በጎዳና ላይ ያሉ ወንድሞች እኔ ብዙ አጋጥመውኛል እህቶች እንዲህ የመተባበር የመጠበቅ መንገር ላይ ማደር ከባድ ነው በተለይ ለሴት ልጅ። ያ ነገር ችግር እንዳይፈጠር ጎዳና ላይ ያሉ ልጆች እንዴት እንደሚጠብቁ አናቃለን። እችን እናት ለማገዝ ያደረጉትን ጥረት ከወዲሁ ማመስገን ያስፈልጋል አይደል? ከአሁን ቀደምም እንግዲህ እንደገለጽንላችሁ እናታችንን ያገኘናት በጎዳና ልጆች ይረብረብና በአንድ ወንድማችን ምልልስ ነው። በዚህ አጋጣሚ በጣም አድርገን አስገባልኝ ኑሬ ሁሉንም እናመሰግናቸው እንወዳለን። በጣም አዛኞች ናቸው ይገርማል። ሌላው በነገ በተቻለ አቅም ነገ ለወንድማችንን ቤት ተቀብለን ተቀብለን ነገ ቤት ለማስገባት እንሞክራለን። ይሄ ባይሆን ግን በእነዚህ በቀጣይ 3 ቀናት ውስጥ ወደ ተዘጋጀላቸው ቤት ውስጥ ይገባሉ ማለት ነው ኢንሻአላህ። እንደዛ ነው። በዚህ መልካም ነገር ላይ የተሳተፋችሁና ወደፊትም ለምትሳተፉ ሁሉ አላህ አብዝቶ በረካ ያርጋችሁ እና መሰግናለን። ሰላም አለይኩም። ጂኒ ምትላለ? ላላላላ ላምጣ ዝጋ ቶቶ ኢንተርቪው አልኩ።